እንግዲህ አርበኛ ሰማይት ነው ይሆናል ግን ይገላል። ያውነ ጴጥሮስ ግን ሳይገሉ አርበኛ ሰማይት ሆኖማች ያንዳንዱ ግዜ ሰማታት ደም ሀገሩንም ህዝብን መጻወታል። ሰማታት ይሞታሉ ግን ደማቸው ነጻውታል። ብዙ ፍን ስለሚያፈራ ብዙ አመኞች ስለሚያፈራ ማለት ነውና በወቅቱ አድግራዚያን አዲስ አበባን ይዞ ነበር። እና አርበኞቹ ደግሞ አዲስ አበባን በመስራቅም በመራቡም በሰሜን በደቡብ አንድ የከባው መልሰው ጥቃት ለመፈጸም ታቅዶ ነበር። እና አንደኛም ክፍል እየመሩ የመጡት ሳቸው ናቸው አቡነ ጴጥሮስ ናቸው። በአጋጣሚ ሌላኛው በመራቡ ኩል ያለው ሳይደርስላቸው ቀረ እና ብቻቸውን ተገኝተው ሳቸውን ተይዘው መጡ ቀረቡና በጣሊያን ኮሎኔሎች ጦር ፍርድ ቤት ያቀረቡት ሲመጡ ጥቁር ረዘም ያሉ ቀጠን ያሉ ጥቁር ካባ ጥቁር ቀሚስ ያደረጉ ናቸው። እና ቀሚሳቸው በጭቃ ተበክሏል። ፊታቸው ጠየምሉ ረዘም ያለ ነው። መስቀል አላቸው፣ ሰዓትም እጃቸው ላይ አለ፣ መጽሐፍ ቅዱስ ይዘዋል። እና በጦር ፍርድ ቤቱ ቀርቦ እንትን ሲሉ መካከል ያለው ኮሎኔል እንዲህ አላቸው፣ እርስዎ ለምንድን ነው እና አቡነ ቄርሎስ ፍትህ አዋቂው የጣሊያን ኃያሉ መንግስት ኢትዮጵያ ውስጥ ሊያሰፍን ሲመጣ ያመፁ አርበኛውም ደግሞ እንዲያምፅ ሽፍታዎቹ እንዲያምፅ ያስደረጉት ለምንድን ነው ይላቸዋል። አቡነ ቄርሎስ ግብፃዊ ናቸው። በጣም የሚገርም ንግግር ነው። ግብፅ ደግሞ በቀኝ ግዛት ለምደዋል አይደለም። ከፈሮን በኋላ ግብፅ በነፃነት ኑሮ አታውቅ። እሳቸው ግብፃዊ ናቸው። ለኢትዮጵያ የሚገዳቸው ነገር የላቸው። እኔ ግን የህዝብ አባት ነኝ፣ ኢትዮጵያዊ ነኝ፣ የህዝብ አባት ነኝ። ኢትዮጵያዊ ደግሞ አርበኛ ነው። ትርጉም ስንተረጉሞ ይሄ ብዙም ያናገር ነው። ኢትዮጵያ አርበኛ ነው፣ በመንግስት የኖረ ነው፣ ሃይማኖት የማይለወጥበት ነው፣ እውነት የሚኖር ነው። እና እኔ ኢትዮጵያዊ ነኝ፣ የህዝብ አባት ነኝ። በእናንተ ፍርድ ቤት ከዚህ በቀር ማቀርበው ነገር የለኝም አሉና ወደ ተሰበሰቡ ፊት ህዝብ ፊታቸውን መለሱ። ሽፍታ ከሰው ሀገር መጥቶ የሰው ሀገር የሚወር ነው። የእኛማ አርበኞች ናቸው፣ ሀገራቸውን እንዳይወረርባቸው የሚከላከሉ ናቸው። ሽፍታ ማለት ግን ከሀገሩ አልፎ የሰውን ሀገር ባለ አድርጌ ልግዛቸው የሚል ነው። ስለዚህ የእኛ ሰዎች ሽፍታ አይደሉም፣ ለጣሊያን መንግስት ማንም እንዳይገዛ ለሱ ሃይማኖት የሚቀይር ነውና ለሱ ከምትገዙ ሙታችሁ፣ ስማችሁ፣ ህይወታችሁ ሊቀደስ ይሻላል። ለጣሊያን እንዳትገዙ በኢየሱስ ክርስቶስም አውግዣቸዋለሁ። እቺ ምድርም ለጣሊያን እንዳትገዛ አሉ። ከዛ ሰዓታቸውን ተመለከቱ። ፍትወት እንዲሸፈን ይፈልግላቸዋል አሉ። እንደፈለጋቸው አሏቸው። እዛ አስደግፈው ተኳሾች አንድ ጊዜ አነባብረው ገድሏቸው። አንድ ያልሞቱም መጨረሻ ላይ ሄዶ ቅጣን ይገድላቸው ይላል ጋዜጣው ሲተነት። አቡነ ጴጥሮስ የትክክለኛ የኢትዮጵያ አባቶች ማሳያ ናቸው። የሃይማኖት አባቶች ማሳያ ናቸው። ስልጣነ ሐዋርያት ማለት በሳቸው የተገለጸ ነው። ለባንዳነት ክህነት አድሮ አገልግሎ ያውቅ። ክህነት የሚያገለግል ለሰማያዊ ርስትና ለነጻ ህዝብ ነው የሚያገለግል። እና ትክክለኛውን ህይወት ገጽታ ያሳዩ ናቸው። ከዛን ጊዜ ጀምሮ ትንሽ አልቆየም፣ ጣሊያን ወዲያው ወጣ። አርበኞቹም በዛም እንትላሉ፣ ወዲያው ወጣ። እንደውም ግራዚያኒ አስጨፍጭፎ ማለት ህዝቡ አጨበጨበ ብሎ አስወርቶ ነበር ይባላል። እና የታባቱን ቄስ ስገለቁ ህዝቡ አጨበጨበ። አይ ኢትዮጵያ ሲናደድም ያጨበጭባሉ አሉት ይባላል። እና አቡነ ጴጥሮስ ትክክለኛው የቤተክርስቲያኑ ገጽታ ማሳያ ናቸው። ስማቸው ያልተጠቀሱ ሁለት የሚገርሙ ሰዎች አሉ። ሁለት ምንድነው? አባታቸው ጎንደር አካባቢ ነው የተከሰ። አባታቸው አርበኛ እና ጣሊያን ጋር ሲዋጋ ሞተ። ካሁን ሴትዮዋ ሁለት ልጆች አሏት። አንዱ ባንዳ፣ አንዱ አርበኛ ሆኑ። አንድ ሰው መጽሐፍ ሲጽፉ እንደውም አርበኛና ባንዳ በእናት ጓዳ ብሎ አንድ መጽሐፍ ይጽፈዋል። እናት አዎ፣ እኒያ ሰው እየጽፈውታል በደንብና፣ አንዱ አርበኛ፣ አንዱ ባንዳ ሆኑ። አንዱ ለጣሊያን አደረ፣ አንዱ ከአርበኞች ጋር ጦር ገባ። እናት ብቻዋን ነው ያለችው። ሁለቱም ተራ በተራ ይመጣሉ። ባንዳና አርበኛና ባንዳ በአንድ እናት ጓዳ ይመጣሉ። እና ባንዳ ያው ባንዳ ስለሆነ ባንዳ ጨካኝ። ከልሳት አንድ ቀን አርበኛው ርቦት የእናቱ ቁራሽ ሊበላ ሲመጣ ጣሊያኖችን እየመራ መጣ። ያ ባንዳ ወንድሙን ሊያስገድ ያ ወራሪ ልጅ ይሸታል አሉ። ወራሪ ተብሎ እንግዲህ ሀገሩ የሚጠብቀው ከዛ በኋላ እናት ደግሞ እባክህ ልጅ ብትለው በእጅ ያላት
ባንዳ ስለሆነ ባንዳ ለናት ለሀገር የሚባል ሐሳብ የለው የባንዳ መገለጫዎቹ አንዱ ጫካይ ነው። ከዛ በኋላ እንደማይመሩት ሲያይ በጓዳ በኩል ወጥቶ እነዛን ባንዳዎች ወንድሙን ትቶ ባንዳዎች እነዛን አርበኛ እንትኖቹን ጣሊያኖቹን ገሏቸው ጫካ ገባ። ወንድሙን አልገደለም ባንዳ አይደለም እሱ ባንስ እናቱ እንድታዝን አይፈልግም። ሌላ ጊዜ ይሄ ባንዳው ገብቶ ሲበላ ወንድሙን ይደረሰበት እሱ ግን ባንዳ አይደለም አርበኛ ስነልቡናው ሙሉ ነው። ምንም ማየት የቤት አይነ ስሜት የለበትም ጭካኔ የለው ጀግና ጫካይ ጀግና አይደለም በነገራችን ላይ ቆራጥ ነው ጀግና ፈሪ በጣም ጫካይ ነው። ብቻን ሲያገኝ ይገላል ከሰባው አይነካ ጀግና አይፈራም ግን ጫካኝ አይደለም ሩህሩህ ነው አይፈራም ጫካይ ደግሞ ፈሪ ነው በጣም ጫካይ ነው አቅም ካገኘ አይምርም የፈሪዎች መገለጫ ይሄ ገዳዮች እንደዛ ናቸው። አያጅብ ሲዝ እንደማለት አዎ አያጅብ ከያዘ ካልሞት አይለቅም ይባላል እንደዛ ነውና ከዛ በኋላ ያርበኛ መጣና ይሄንን ባንዳ ልጅ አምጪ አላስናቱም ልጅ እባክ ባጠባውት ፍትቆለዛ እንዲብላው እንብሏታል ባጠባውት እባክ ሌላ ቀን እንጂ እዚህ አትግደልብኝ ስለው አይ እኔ አንተ ገር ይያው እናቴን አላሳዝን ነው ተሄደ እናቴ ያዘነሽ መቃብራት ወድቶ ተሄደ። ሌላ ቀን ግን እሱ ልክ እንደመጀመሪያው ደግሞ ከእናቱ ቤት ሲገባ ተካስሮ መጥቶ ያስገደለው እንደምንም ካመለጠ በኋላ ቤቷን የእናቱን ቤት አቃጠለ። የባንዳ መሸጊያ ብሎ ቤቱን አቃጠለ የእናቱን ቤት አቃጠለ እናቱን ወስዶ ለወስዶ ለጣሊያን ሰጣት መጫወቻ ሆነች እናቱ። ባሏን ከገደሉ አገሯን ካጠፉ ጣሊያኖች ጋራ እዛ አብራ ማደሯ በቃ አይምሮ በሽተኛ እንድትሆን አደረጋት። በቃ ልብሷን ጥላ ወጣች አይምሮ በሽተኛ ሆነች። ግን እግዚአብሔር ፈቅዶላት ወደ ገዳም ሄዳ እንደነሳ ገብታ ተቀመጠች። ባንዳም አርበኛ ምን ያቆ ከዛ በኋላ አርበኛ በጣም በርትቶ ያን አከባቢ እንደውም አስለቅቋቸዋል ተዋግተው እና እንዲህ ያለ ያው በብዙ መከራ የጣሊያን ጦርነት አለፈ። የጣሊያን ጦርነት ሲያልፍ ያ አርበኛ እናት የተዋ ባንዳ ነው ባንዳ ያስብ ስልጣን ፍለጋ ነው የሚሮጠው። ያኛው ግን ስልጣን ስጡኝ አላለ ምን አላለ ኢትዮጵያ ነጻ ሆነች ተዋግቶ ታደርሎ እናቱን ፍለጋ አላማው ምን ነው አላማው ነጻ መውጣት ነው እንዴ እንደየዲው ማለት ነው አርበኛ ጠባያቸው እንደዛ ነው። ከዛ በኋላ እንደምንም ብሎ ለፍቶ ገዳም አገኛት እናቱ ልብስ ለብሳ አይምሯ ተመልሶ መንኩስ በጣም ደስ አለው መጥቶ ያራሰ ተቀመጠ። ለካ ባንዳው ተፈረው ነው ሄዶ ባለስልጣን ነው ጎንደር ሄዶ ተሹሟል። የኢትዮጵያ ጣላት ወጊ ንጉሱም ባንዳ ከጣሊያን ጋራ ስለሆነ ሰልጥኗል ማሚል የትክክል ያልሆነ አመለካከት ነበራቸው። ባንዳ ሀገር እንዳያፈርስም መያዙ ጥሩ ነው ከሚልም ከብዙ አንግል ዝሮዝሮ እና የዚህ አርበኛው ጓደኞች ስኪደን እንደው አረ ተዋግተን 5 አመት ስልጣን ስጡን እንበልበለው ከንጉሱ ስልጣን ሊካሰስ ቢሄዱ ያ ባንዳ የሚያቁት አጋፋሪ ሆኖ በየት ያስገባቸው ጭራሹ መውጫ መግቢያ ሰጣቸው። ጭራሹ እነሱን ሲያይ በጣም ተናደደ አርበኛው ባንዳ እነሱ ለሚያቁበት እንኳን ላይስገባቸው አባረራቸው። ከዚህ በኋላ መጥተው እንዴ ወንድም እኮ እዚያ ባለጣው ማለት ጭራሽ አላስገባና አለ ናንድና ስልጣንኛ አረ እኔ ስልጣን አልፈልግም ለሀገሬ ነጻነት ዋግቻለሁ ሀገሬ ነጻ ሆናለች ይያረሱ ባላለው አለ እንግዲህ ለኛ እሺ አንተን ሲያያፈራል ብለው ሲሄድ ያሚያውቀው ባንዳ ወንድሙ ይወታደር ልብስ ለብሶ ባንዳ እኮ ነበር ግን ኢትዮጵያው ዳስ ወታደር ልብስ ለብሶ አራጊ ፈጣሪ ሆኖ እንደው ወንድሙ ሳይጨራሽ እንደ ንጉስም አረገው። ከዛ በኋላ ምንም ሳይነጋገሩ መቋቋም አቃተው ያ ወንድምየው እንትሩ መጣበት ያ እናቱ ላይ ያስፈጸመው እናቱን ወስዶ ለጣሊያን መጫወቻ አደረጋት ቤቷን ያቃጠለባት መጥፎ ነው ባይዘው ይሄ አሁን ላይ ሆነ ዝምዬ ሳይደርስብኝ ሳወራው ቀላል ነው እንጂ ይሄንን ያ ሰው ቢያወራው ኑሮ እንባው ይቀድማል መናገር አይችልም ከባድ ነው። እዚህ ጓደኞቹን ሳይነግራቸው ፍንክ ብሎ ጠፋ። በፍጹም መቋቋም አልቻለም አገሪቱ ለሞተላት አቶንም አለና ከዛ በኋላ ጫካ ገባ ቤቱን አያቃ መጀመሪያ ቤቱን አቃጠለ። ኢትዮጵያዊ ሲመረው እንደም ያረው ቤቱን ካቃጠለ አለቀ ኢትዮጵያ ቤቱን አቃጥሎ በረሃ ገባ። ከዛ በኋላ የተሾመው ብዙ ባንዳ አለ አይደል ያመግደል ጀመረ በየቀበሌው ሳይ ባንዳ ተሾመ በየወረዳው ሳይ ባንዳ ተሾመ በየዞኑ ሳይ ባንዳ ተሾመ እየመረጠ መግደል ጀመረ። አገሪቷም ስለምታሳዝን ከብዙ ጊዜ በኋላ ተይዞ ተገደለ። በመንግስት ነው የተገደለ ሰውዬ በጣም የጎላው ነው የምታየው በሁለተኛው የጣሊያን ጦርነት ይሄ የጎላው ነው ተገደለ። ያርበኛ መሾም መሸለም የሚገባው ያኛው ግን አራጊ ፈጣሪ ሆኖ እስካሁን የቀጠለው ይሄ ነው ለሀገሪቱ። ከዛ በኋላ የሁለተኛው የጣሊያን ጦርነት ምንድነው ሀገሪቱን የጎዳት በሆነ አንደኛ በጣም ብዙ ባንዳ
አፈራ የማይሆን ጣባይ ከግራኝ ጀምሮ ብዙ መጥፎ ጣባይ ለምደናል። ይሄ 3 4 ምስ ማግባትና የሚሉ ብዙ ጣባይ ለምደናል። ይሄኛው በጣም መጥፎ ጣባይ ለመድ ዝሙት በጣም ገባ። በኢትዮጵያ ራሱን አይደለም እንጀራ መሸጥ ነውር ነበር። ያ የኩዝላቢያው ተወላጅ ጽፎታል ሀበሻ ጀብዱ ላይ በኢትዮጵያ እንጀራ መሸጥ ነውር ነበር ሌሎች ነበሩ። አሁን ራስን መሸጥ ሳይቀር እንዲለመድ አደረጉብን። ስታውን ድረስ የሚተገበረው ኢትዮጵያ ውስጥ ስትራቴጂ የጣሊያን ይሄ በክልል መከፋፈል በቋንቋ መከፋፈል በእናምን ለጣሊያን ላይ እኮ ቀስ ገሬ ማታፈረ የሚባሉ ጎንደሬ በጋሻ የሚነጻ ላይ ጻፈው ሰውዬ እኔ የሰማው ብለዋል። ህዝቡን ከፋፍሎ እስላሙን በዚህ ክርስቲያኑን በዚህ ገበሬውን በዚህ ዳኛውን በዚህ አርገው በፈረስ ጣሊያን ሲይ ተመላለሱ እስላሙን ክርስቲያኑን እንዲጣላ ክርስቲያኑ እስላሙን እንዲጣላ ገበሬው መሪዎቹን እንዲጣላ መሪው ገበሬውን እንዲጣላ ሸዋ ጎንደርን እንዲጣላ ጎንደር ሸዋ እንዲጣላ እየሰሙ በፈረስ ይተንጎራደደ። እናንተ የጎንደር መኳንንት አሁን እናንተ ሀገር የገዛን ይመስላችኋል ግን እኮ ሸዋ ነው አንዴ ሸዋ ገበሬ ያሸንፋችሁ አይሏችሁ። እናንተ ሙስሊሞች እናንተ ተጨቁራችሁ ነበራችሁ ሃያሉ የጣሊያን መንግስት እናንተን ጭቆናል እንት ልል ነው የመጣው። እናንተ ገበሬዎች የሁሉ መኳንንት ሁሉ የእናንተ ደም እየመጠጠረም ይኖረው የጣሊያን መንግስት የመጣው እናንተ ለጻር ማውጣት መከፋፈልን በኢትዮጵያ የዘራው ግን የኢትዮጵያ ዘይ ገባው መስከረም የምዕራባውያን ሴራ ገና አይገባው ካልገባው ግን ይሄው አሁን ኢትዮጵያዊ ኢትዮጵያዊ ይታኮሳል። ህዝቡ ከገባው የምዕራባውያን ሴራ ከገባው ከሰይጣን ቀጥሎ ተንኮለኛ ምዕራባውያን ናቸው። በተለይ ለኢትዮጵያ እስካሁን ገና ህዝብ አልገባውም ነጭ ያመልካል። በተለይ ከተሚው ሰባዊነቱ በጣም ስለወረደ የከተሚው በልቡ ከገጠሬው ወልጣል ሆኖ የሚያስበው ሰርቶ የማይበላው እጁን አላስልሶ ዱቄት ብቻ ነው የሚያቀው የጤፍ ቅንጣት እንኳን አያቀም የከተሚው በግሩ 1 ኪሎ ሜትር አይጓዝም ጫማውን ቢያወልቅ ከተሚው ምንም አይጠቅም በነገራችን ላይና ይሄ የፈረንጅ ባል ተገዥ ነው ሁሉ ነገሩ ከገጠር ከፈረንጅ የመጣ ስለሆነ እንኳን አረበኛ ሊሆን ስነ ልቡናው የባንዳ የተሰለበ ነው እና ነጭ አምላክ ይሆናል። ይሄንን ስትራቴጂ ቀድሞ የሰሩት ነው። አሁን እንዲህ ኢትዮጵያ የሆነችው ሃይማኖት በከፋፈል በጎሳ በቋንቋ በዘር በአካባቢ አሁን የሆነው በሙሉ ያኔ ሁለተኛው የጣሊያን ጦርነት ያፈራው ነው። ይሄን የሚያስተገብሩ ደግሞ ባንዳዎች ናቸው ያን ተረክበው ተግባራዊ የሚያደርጉ ማለት ነው። እንግዲህ በእኔ አገላለጽ ሊሆን ይችላል ድሮ ባንዳ ብርቅ ጥቂት ስለሆነ አሁን ማንን ከማን ትለየዋለ? አብዛኛው የፈረንጅ ስትራቴጂ መምህሩ ስትለው በየዩኒቨርሲቲው የፈረንጅ ቱልቱላ ነው። በየዩኒቨርሲቲ ተቀምጦ ወይ የራሱ አይ በቀደም እኮ ሲያወራ ራሳቸው ፈጠራ ነው የሚያስላቸው ብዙዎቹ። አሁን ስንቱን ትመርጣዋለ? በየትኛውም ቦታ ያለው ፖለቲከኛው ስለው ከፈረንጅ ሀገር ሄዶ በአውሮፕላን ሄዶ ስትራቴጂ ነድፎ አምጥቶ ያንን እየተገበረ ራሱ የጽንሰ ሐሳብ የፈጠረ ይመስላል። አሁን ባንዳ መቁጠር በጣም ከባድ ነው ኢትዮጵያ። አሁን እዚህ ባንዳ እዛ ባንዳ እንላለን እንጂ አሁን ባንዳ ከቤተ ክህነት ከቤተ መንግስት ምናልባት አሁን ባንዳ ያልሆነ ገበሬ ያችን መሬት አርሶ እግዚአብሔርን አምኖ የሚኖረው የገጠሩ ማህበረሰብ እንጂ አሁን ባንዳ መቁጠር ከባድ ነው። በተለይ የሁለተኛው የጣሊያን ጦርነት ኤፌክት ንጉሱ ተበሳጩ በመርዝ ጋዝ ተጨረሱ። አብዛኛው ማህበረሰብ በቀላል ፕሮፓጋንዳ ነው የረቱት። በአውሮፕላን ወረቀት ይበተናሉ። ንጉሱ ሙተዋል፣ ስልክ የለም፣ ሬዲዮ የለም፣ ራስ ካሳ ሙተዋል፣ ንጉሱ ሙተዋል ምናምን ስሏቸው አብዛኛው ህዝብ አመነና ጭራሽ ንጉሱን ወጋቸው። ማይጨው ላይ እኮ የመጨረሻው ጦርነት ንጉሱ ጣሊያን ጋር ሲዋጉ ከጀርባ ኢትዮጵያውያን ናቸው ወጓቸው። በጣም ያሳዝናል። ከማወቅም ካለማወቅም የመጣ ማለት ነው። ከጀርባ እንደ የመጣው ስፍር አሉባቸው። የሀበሻ ጀብዱን ላነበበ ሰው ግልጽ ነው። ከዛ በኋላ ንጉሱ እንደ ጣሊያን ያለ መሳሪያ መርታለሁ ብለው አስኮላት ምርት ሲያመጡ ጠቅላላውን የሀገር ጠላት ተመረተለ። እንግዲህ አሁን ይሄ የምንለው በየዩኒቨርሲቲው በየተቋሙ በየእንትኑ ምንሰማው ይሄ ፈረንጅ ያለውን የሚደግመው እንደ በቀቀን የሚደግመው ሰው ይሄ ያው የሁለተኛው የጣሊያን ጦርነት ኢፌክት ነው። በጎዱብን እንጎዳቸዋለን ብለው ንጉሱ ትምህርት ሲያመጡ ጭራሹን ኢትዮጵያን የሚጠላ ኢትዮጵያን የሚጸየፍ የፈረንጅ አድናቂ ባንዳ ማለት እኮ ይሄ ነው። አገሩን የሚያደንቅ ምስጢር የሚሸጥ ተፈጠረ እና የሁለተኛው በጣም ለእኔ በጣም የከፋ ነው። ቫቲካን በጣም ነው የምትመረኝ። በኢትዮጵያ ታሪክ ውስጥ የአባቶቻችን ስቃይ ሁልጊዜ የሚታወቅ ሲሆን ከእሷ ጋር ተያይዘው ነው። ቫቲካንን ይህ ትውልድ ማወቅ አለበት። የእሷን ሴራ ምዕራባዊነት በእሷ ውስጥ የታሸ ቅመም ነው፣ የታሸ መርዝ ነው። ጣሊያን 40 ዓመት ሲዘጋጅ ቫቲካንን በሶስት ስትራቴጂ ተዘጋጅ ነበር። ይህን እንደው ማንም ማወቅ አለበት ነው። እያንዳንዱ እንትን ዲፕሎማት ራሱ ሳይቀር ማወቅ ያለባቸው ናቸው። በሶስት መንገድ ተዘጋጅ ነበረ። አንደኛው በዓለም አቀፍ ካሉ የካቶሊክ እምነት ተከታዮች የቅዱስ ጴጥሮስ ዲናር ይባላል።
እሱ የተሰበሰበ ለሞሶሎኒ የጦር ግንባታ ይሁን ነበር 500 ሚሊየን ዲሬ ተሰብስቦ ተሰጠ ለማን ለሞሶሎኒ ምን እንዲያደርግ የአይዛው ሀገር የሆነችው ኢትዮጵያ ወደ ክርስቲያን ሊቀይር ማለት ነው እንግዲህ መካከለ አርፋቸው የሚመጡን የእስልምና ሀገር አሰባቸው ሁሉም ባለም አቀፍ ያለ ካቶሊክ በሙሉ እንደ ቅዱስ ጴጥሮስ ይናል ማለት እንደ ምጽ እንደ አስራት እንደማለት ከሱ ተሰብስቦ ለሞሶሎኒ ይመጣል አንድ ሁለተኛ ኢትዮጵያ ቀኝ ተይዛ ስትወረር ኢትዮጵያን ወደ ካቶሊክነት የሚቀይሩ በሲሲኒዮስ ጊዜ ያልተሳካላቸው በአዲስ በሞሶሎኒ በኩል ለማሳካት ስትወረር 400 ካርዲናሎች ያሰልጣሉ። የኢትዮጵያ ምንም ይሆኑ ካርጳጳስ ማነው ጳጳስ የሚሆኑ ካርዲናል የሚሆኑ ኤፒስኮፖስ የሚሆኑ ቄስ የሚሆኑ 400 ስታሰልጥማ ማለት ነው። ሱቻን የሚደንቀ ወደ ኢትዮጵያ የሚመጡ ዘማቾችን የጣሊያን ባንዲራ እየሰጡ ሂዱ የአይዛብ ሀገር የሆነችው ሀገር ወራችሁ ቀንገስታችሁ ለኢትዮጵያ ተመለሱ ይላሉ። ጳጳሳት በሙሉ ያንገት አብራቸውን እያወለቁ ለሞሶሎኒ ሰጡ ነበር። የሀገራችን ፍቅር የጣሊያን የሮም ፍቅር መገለጫ ሆኖ ነው ያሉ። ያንገት አብራቸውን በወጨት ሰርነው እያወጡ ሰጡ ነበር። ከደውሉ እየነቀሉ ሰጡ ነበር። ጳጳሳት በሙሉ እያንዳንዱ የማጀገኛ ንግግር በእያንዳንዱ የሽኝት ፕሮግራም ነው ያለው። ታንኩን ባርከው እንግዲህ ወደ ኢትዮጵያ ሲመጣ ያደረገውን ታስባለህ። በአውሮፕላን መርዝ ነው የረጨው። ከታች የሚዋጋው ሰራዊት መርዝ ሲረጭ ልክ እንደ ፍሊት ነው ኢትዮጵያ የሚያረጋፈው እንደ ፍሊት። ከዛን ጊዜ በሙሉ ደግሞ አይታወቅም ነበር እንዲህ አይነት በአውሮፕላን መርዝ መርጨት በሊግ ኦፍ ኔሽን የተከለከለ ነበር። ኢትዮጵያ አባል ሀገራት ነበረች። የአውሮፓ የሊግ ኦፍ ኔሽን ስብስብ ማለት የዘቀጣ አይምሮ መሆኑን የታወቀበት በዛን ጊዜ ነው። ጓደኛ ሆና አባል ሀገር ሆና መስርታ ነገር ግን ተዋር ነው ዘው ልክ እንደ ሰፈር ዱርዬ ተዋር ነው ኢትዮጵያ እንድትጠፋ ጣሊያን ራስን የታጠቀ መሳሪያ ያያለው ለኢትዮጵያ መሳሪያ መሸጥ በሁለት በጣሉ ሀገራት መሳሪያ መሸጥ ክልክል ነው ይላል ማለት ነው። ጣሊያን ራስን እንድትጠቀም ኢትዮጵያ እንዳትገዛ ይከለከሉበት ነው። ያ ሊግ ኦፍ ኔሽን የሚባለው ማለት ነው የዱርዬ ስብስብ ሆነ የነበረበት። በእርግጥ እግዚአብሔርም ደግሞ ዋጋ ከፋይ ስለሆነ ንጉሱም የተናገሩት ትንቢት ቃል ደርሶላቸው መልሶ ሁለተኛ ዓለም ጦርነት እነሱም ዋጋቸውን ከፈሉ። የተከዚ ወንዝ ይላሉ ታሪክ ጻፊያን አውሬውም አርበኛውም ሸሽቶ ሲመለስ ወንዙ ላይ ጣሉበት ውሃ ተጎምሶ ሲጠጣ ወንዙ ላይ ጨረሱት እንትን የተከዚን ወንድ አቅልሞት ነበር ይላሉ። ደም አውሬውም ሰውም ካንድ ላይ ተቆላልፎ ተገኝቶ ነበር አውጣውጦ ትዝታ በሚል መጽሐፍ አዲስ ዓለማ ይገልጠውታልና ቫቲካን ለኢትዮጵያ ትልቁ ያውም እንኳን ጀርመኖች ለይሁዲዎች ዋጋ ከፍለዋል ካሳ ከፍለዋል 606 ሚሊዮን ዩዶች ለጨረሱበት ዋጋ ከፍለው ታርቀዋል። ሮም ግን ለኢትዮጵያ ዋጋ ከፈለች ካሳ ከፈለች። ይሄ ገና ትውልድ የሚያወራረደው ሂሳብ ይሆናል ወደፊት የሚያወራረደው ሂሳብ ይሆናል። ምክንያቱም አይቀርም እግዚአብሔር ፍትህ አይቀርም። ምክንያቱም ብዙ ሰማታትን ስጋው ደግሞ የተቀበሉ ሰማታትን ጨፍጭፋለች ሮም እስካሁንም እንታረገው ሰው ይሄ አሁኑ ያው ውጊያውም ይለያል። እንግዲህ ባንዳ የሚፈጥሩብን ውጮች ናቸው። ድሮ የፈጠሩብን ያታለሉ ገንዘብ እየሰጡ ምናምን አሁን ግን በትምህርት በስልጣኔ በዘመናዊነት በቴክኖሎጂ በዘመናዊ በመሆን ደረጃ ላይ መጡብንና አብዛኛው ሰው ደግሞ እንዲህ መሆን ስለሚፈልግ እንዲህ ሆነ ሁሉ ታመዛኙ ባንዳ ሆኖብናል። ብዙ ነገሩ ቴክኖሎጂ ከውጭ ስለመጣ የኛ አባቶች የኖሩት ኢትዮጵያዊነትን ሃይማኖትንና ባህልን በመጠበቅ ነው እድሜ ልካቸው እንጂ እዚህ ቴክኖሎጂ ምናምን ይለዋል ይዘል አላጠፉበትም። ሰው የሰራውን ነው የሚያተርፈው። ባህላቸውን ታሪካቸውን ጠብቀው ነው ያለው። እነዛ ደግሞ ቴክኖሎጂ ኖሯቸዋል ባህል ታሪክ የላቸው አብዛኞቹ ሀገሮች። ስለዚህ አሁን ያሁኑ እንደኛ በጣም በስቶብናል። ማንነቱን አያውቅም ማንነቱን ይጣላል ማንነቱን ይጣላል ጣላቱን አያውቅም ለጣላት ያደረ ያን ጊዜ እኮ ገንዘብ ይተቀበል አሁን እኮ ገንዘብ አይቀበል ነው አሁን የፈቃድ ነው ኒው ኮሎናይዜሽን በባህሪው የፈቀባካችሁ ይያሉ መንግስቶቻችን ትልልቁ ህደን ባካችሁ እንዲያርጉልን ይሄን ስሩልን ያን ስሩልን አይደል ያሁን በጣም ያሁን በጣም አደገኛ ነው። ከግራኝ በኋላም እየተነከረ ሲመጣ ሁሉ ጊዜ ይችላል ለዓለም ማስደፈር ጦርነት ላይ ስላሳለፉ ነው አባቶቻችን አሁን ድሃ መስለን የታየ ነው እንጂ ተመልሰን ብናይ ነገሮች ሌላ ናቸው ሌላ ናቸው። አሁን ለትውልድ አዲሱ ትውልድም ድሃ መስለው በዛ መንገድ ነው የሚያያትም የትናንትና ስለማይመለከት እንዳይምድል ስላላገኘ እንዳይምድል አላገኘ። በአሁኑ ዘመን አርበኛ ማለት
ስነ ልቡናውን ኢትዮጵያዊ ያድርጎ ከምዕራባውያን ምንም ሳይጠብቅ አገሩን ለመለወጥና ለማሳደግ የሚያስበው ሳይፈራ እነሱ አሜሪካ ያያላት እንትና ያያላት ከዚህ አይደለም ታይደለም ያ ኃይሉ አለ ራሷ ኢትዮጵያ ደግሞ የራሷ ኃይል አላት። የአሜሪካ ተስፋ እግዚአብሔር ነው ይላል የሚክ ሰይፍ ተስፋ ኢትዮጵያ ተስፋ እግዚአብሔር ነው። ስለዚህ አሁን ያለው ሰው አርበኛ ምን ነው እንዲህ ከሆነ ነው ኢትዮጵያዊ ነኝ አባቶቻችን ያን ያህል ዘመን ድል ነስተዋል እግዚአብሔር ነው ዘንድ እናሸንፋለን ብሎ ራሱን በራሱ ሊኖር የሚያስብ ባንዳም ይባለው ደግሞ ከፈረንጅ ከተለየን አይሆንልንም ስልኩ ይቀራል ኮምፒውተሩ ይቀራል ቴሌቪዥኑ ይቀራል ሲስተሙ ይቀራል ልብሱ ይቀራል መጮቱ ይቀራል ምናምን የሚል በሙሉ የባንዳ ስሜት ያለው ወይም የተገዥነት ስሜት ያለው ነው ያደረ ስለሆነ አብዛኛው ማህበረሰብ ከእንዲህ አይነት ስሜት መውጣት አለበት። ምዕራባውያን በሙሉ ለኢትዮጵያና ለኢትዮጵያዊነት አጥፊ ናቸው ለኦርቶዶክስ አይነት አጥፊ ናቸው ለስልምናው ማይመቹት ፓጋኒዝም ስለሆነ የሚሰብኩት ለምንም አይሆንም ሰው ሃይማኖት አልባ እንዲሆን ነው ሰው እንስሳ እንደሆነ ነው የሚያስተምሩት ያሁኑ በጣም በስነ ልቡና የሚዋጉት። ግን አሁን እኛ ምዕራባውያን ምንላቸው ቅናት ነው ወይ ጥላቻ ነው ወይ ምንድን ሆኖ ነው እንደዛ ምንላቸው ሰው ምናልባት ኋላ ስረቀረን የቀናን ስለመስራቸው ነው አይደለም እንደሱ አይደለም ጥበብስ ማምጣት ስተት ነው ወይ ጥበብን ማምጣት ስተትም አይደለም ችግሩ ከነሱ ውስጥ ያለው ቆሻሻ ነው ሰውን በተመለከተ ያላቸው ሐሳብ በጣም ቆሻሻ ነው ሰውን በተመለከተ ምዕራባውያን ለሰው ልጅ ያላቸው ሐሳብና አመለካከት በጣም የቆሸሸና የወረደ ነው። ሰውን ልክ እንደ ኦብጀክት ነው የሚያዩት እንደ መጠቀሚያ ቁስ ነው የሚያዩት ምክንያቱም እንስሳ ነው ብለው ስለሚያስቡ የሶሻል ዳርዊኒዝም በተለይ እንስሳ ነው ስለሚያስቡ ሰው ልክ እንደ ኦብጀክት ነው ተጠቀመዋለህ ሲያልቅ ትጥለዋለህ። ክብር ያለው አርአያ ስላሴ ያለው አርገው ስለማይረዱት እንግዲህ በዚያም ይሆናል እንግዲህ ሆሞሴክሹዋል የምታየው ውድም ይመጣ ወንድ ከወንድ ከሴት ከሴት ጋር ምንም ችግር የለውም ተብሎ የምታይበት የጾታ ምስቅልቅል የምታይበት ሴት እና ወንድ ብሎ መጥራት ያስቀጣል በሕግ ታውቃለህ ወደ ውጭ ዓለም ወደ 64 የሚጠጉ የዩናይትድ ኔሽንስ የተባበሩት መንግስታት ዩናይትድ ኔሽንስ ያወጣው የተቀበለው የጾታ ጀንደር የሚባለው ወደ 64 ይደርሳል። ይህ ሁሉ የተቀበለው ሰውን በተመለከት ያላቸው ሳይ በጣም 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 ዲያብሎሳዊነት ነው ከክሩ የሚያዋርድ ነው። ዓለም የጠፋችበትን ለሶስተኛ ጊዜ ያጠፉት ነው እየሆነበት ያለው። ኢትዮጵያ ደግሞ እንደሱ አይደለችም። አስበው ላሊበላን የሰራጅ ነው። ላሊበላን ደግሞ የትኛው ማለት ሰው መስራት አይችልም አይደለም። እሱን የሰራጅ ኒኩለር መስራት ያቅተዋል። እሱን የሰራ ጥበብ እስካሁን ጥበብ ማይተው የአክሱምን ሐውልት ያቆመ ጥበብ ኒኩለር መስራት ያቅተዋል። ዓለም የሚጠፋበትን መስራት ያቅተዋል አይደለም። አላማቸው ሌላ። ኢትዮጵያ አላማ ሰውን ከእግዚአብሔር ጋር ማገናኘት ነው። እነዚህ ነገሮች ለምን ዋሉ ስትል እግዚአብሔር ሰውን ከእግዚአብሔር ጋር ለማገናኘት ነው። በዛ ምክንያት ነው የነሱ ሐሳብ ለኢትዮጵያ የማይጠቅም ነው ብለን ምን ዋጋው አስር ደግመን እንደያዙ ምናነሰው በዚህ ምክንያት ነው እንጂ ሰዎች ሰውን ጥላቻ አድሮብን አይደለም። ወደ ኢትዮጵያ የሚያመጡ ነገር በሙሉ ታንኮል ስለሆነ አብረን እንዳንኖር ስለሚፈልጉ እንደ ሰውነታችን አብረን ስለማንኖር ስለሚፈልጉ በዛ ምክንያት የነሱ ሐሳብ እንጸየፈዋል። ጥበብ ያንደ ሰው አይደለም። ጥበብ ያንደ ሰው አይደለም። ቴክኖሎጂ የተሰራበት ማቴሪያል ኢትዮጵያ ውስጥ ነው ያለው አፍሪካ ውስጥ ነው ያለው ያንድ ሰው አይደለም ኮንትሪቢዩሽኑ ያለም ነው። እዚሁ ነው ቆሰው ገና ምንም ሳይያውቅ ከሆነ ዲ አሜሪካ እንዲናት ስንቱ አሜሪካ ይሉኝ አሜሪካ ልልኩኝ ግን በቃ እዚሁ የማስበው ሰው የነገረኝ ነው አራጃድ ማን እንግሊዝ እኮ እንደዚህ ነው ሳይኮሎጂ ጦርነት ነው እነሱ በሰሩን ቴክኖሎጂ ያሳዩናል የሚሰሯቸው ፊልሞች አይታችሁ እንደሆነ አስደንጋጭ ፊልሞች በጣም ሳታው ይሆን አሁን የለለ ሁሉ ኢማጂን አስፈሪነታቸው ለማሳየት ልጆቻችን ሳይኮሎጂካሊ እየገደባቸው ስለዚህ ልጆቻችን ይሄን እንዳያዩ እንዳይመለከቱ ማድረግ የአባቶቻችን ታሪክ እንዲያጠሉ የናውነ ጴጥሮስ ከቀደም ከታጀምሮ የዘረዘርናቸውን አርበኞች አቀደም ካልነው በሙሉ አርበኛ ዘመናዊ ትምህርት ሂስትሪ ላይ አይሰጥ። በጣም ይገርማል የኢትዮጵያ ሂስትሪ ተራ የማይጠቅም የናይጄሪያ ምናምን የግብጽ ኩኩዩ ምናምን የተባለ የማይሆን ነገር ነው የሚወራው። ስለ ደቡብ አፍሪካ ስምንት ነገር ያወራል የኢትዮጵያ ሂስትሪ ምን ነገር ያለበት የዘርኞች ታሪክ ነው። ይሄን የሰማው 50% አርበኛ ይሆን ነበር እና ትምህርቱ ነው የገደለን። የሰለጠነ ሰው ለሰው ሰላም ማምጣት ነው ያለበት ወይስ ሽብር መፍጠር ነው ያለበት? ምን የስልጣኔ ማለት ምንድነው ታዲያ? የኔታ ነው የሚገርመኝ የባንዳ አፍሪካ ስልጣኔ ማለት አንቺን ሀገር አጠፋሻለሁ ሂሮሺማና ናጋሳኪን አንዴ በቦምብ ጨርሶ ሰውን አካለ ስንኩል ማድረግ ነው ስልጣኔ ነው? ለሰውን ሰላም ማምጣት ነው ስልጣኔ? ምንድነው ስልጣኔ? ለአሁን ዘመን የባንዳ ማፍሪያ
መፈልፈያ ማሽኑ ኢንኩቤተሩ ትምርት ነው የነሱ ትምርት ስለሆነ ስለዚህ ያን ትምርት ተቃውሞ የወጣው ያን ትምርት አሸንፎ የወጣ ሰው አርበኛ ነው ባሁን ዘመን የተዋጋ ብቻ አይደለም አሸንፎ የወጣው አርበኛ ነው ወደፊት ያን ይዘን እናሸንፋለን ነገር ግን በዛ ድል የተነሳው አሁን ተዋጊያችን ባንዳችን እሱ ነው አርበኛ የሚለው ስነልቡና ነው አርበኝነት ስነልቡና ነው በሃይማኖትም ሰው ሰማይተም ይሆነው መጀመሪያ ስነልቡናው ሲቆርጥ ነው ምናኔም ቆራጥነት ነው ሲጀመር ኦርቶዶክሳዊነት አርበኝነት ነው በዓለምም ይስተግብተ ህፃን ወልደበት ነው አርበኛ ነው ለኃጢአት ሁሌ ከኃጢአት ጋር ትዋጋል በአርበኝነት ነው ተወለደ በትመነንም አርበኝነት ነው ሰማይተም ተሆነ አርበኝነት ነው ባንዳዎችም ለእንትሮቻቸው ለጌጠላዳ ለሳደሮቻቸው ለመታመን በጣም ጨካኙ ነው ይታያሉ ለሰው ልጅ አምሮ እንኳን የማይታሰበው ነገር ፈጽሞ ያሳያሉ በአሳደሮቻቸው መካከል ታማኝ መስለው ለመታየት ሲባልና ጨካኝ ነው ባንዳ ያርበኝነትን እንትን በዚህ ሰውዬ ባዳው ተሰማ ውስጥ ዝምለት አይዋለ እኔ ለኢትዮጵያ የገሌ ልጅ ነኝ የሚለው ነው ኢትዮጵያዊ ነኝ ሃይማኖቴ ኦርቶዶክሳዊ ነው ዓለም በረከክም ያርበኛ አቋም እንደዚህ ናቸው አንድ ቤት ሳካለ ባንዳ አይደል አንድ ባለ ባንዳን ያደሩላችሁ ጌቶቻቸው መልሰው እነሱን አምሯቸውምና ያጠፋቸዋል መልሰው እንደዚህ አንልፎ ወስና መባርስ የተባለው ሆነ የተቀሷቸው እንትኖች በሰይፍ ነው የገደላቸው እንጠቅስ መጨረሻ ላይ እኔ ያሳውስን ስልጣን አላገኙ ካላዛር ነበር ሊነጥቆ የፈለጉት ክነቱን ማን ነው ስልጣኑ ካላዛር ነበር ወስዶ የፈለጉት ግን እሱን ሳያገኙት በሰይፍ ነው የጨረሳቸው ለበላበት ሚጮ ታዛ የሚያደርግ እኮ ውስጥ የሚያስገባው እኮ የለም በታዛ ነው የሚተኛው እንደው ሻ በታዛ ነው የሚተኛው ባንዳዎች በሙሉ በታዛ ነው የኖሩት በታዛ የሚኖሩ ተጠግተው የሚኖሩ ናቸው የኮከቤ ማን ነው የደበበ እንትን በግራይ በጣም ታማኝ ሆኖ መታየቱ ነበር ልክ ከግብጽ ጋር እንደመጡት ከቱርክ ጋር እንደመጡት ወራሮች አብሮ ከነሱ ጋር እንዲታይ ነበር የፈለገው ግን እነሱ ያጠጡን ያበሉን ያተንከባከቡን ያውም ደግሞ የዩአስ የመስፍኑ ልጅ አገልጋይ ሆነ ተበላበት የምትበላ ሆነ እሱን ለሱ ካልታመንክ እኛ ከኛ ጋር አብርሃም በላ አንድ የሚያረግና ማለት የለም ብለው ነው በገደል ግብርት ትብችን ያለ ስራ ይከተለ ነው ገደል ለቀቁት በጣም የሚገርም ነው አንድ ባይታው ነው አሉት የተባለው ይሄን ግጥም ባንዳና አህያ ሁለቱ አንድ ናቸው ጋማና ጅራት ነው የሚለያያቸው አሉ እዛን ጊዜ የነበረውን በገንዘብ ሲገዛ በጣና ፍርፋሪ ሲገዛ ፈርቶም የተደበቀውን ሲገልጹበት ነው እውነታቸው ነው አህያና ባንዳ ማነው ሰው ሁለቱ የተለያዩ አካላት ናቸው ግን በባህሪ ያመሳስላቸዋል ልዩነታቸው አህያ ጋማና ጅራት አላት ባንዳ ግን የሰው መልክ አለው የሰው መልክ አለው ነገር ግን ሁለቱም ይጫናቸውን ይጫናሉ የሚመግባቸውን የሰጧቸውን ይበላሉ አህያ ሁሉንም ይበላል ሁሉንም አርለኝ ነው ያቀረውለት ሁሉንም ይበላል ቆሻሻም ይበላል አያርለ ባንዳም ቆሻሻ ይመገባል የቆሸሸ ታሪክ ይመገባል የቆሸሸ ማንነት ይመገባል ይሸጣል ራሱ ብቻም ይመገበው ያገኝ ሁሉንም ነገር ያደርጋል ምጭንበት ያገኝ ሁሉንም ነገር ተጭኖ የፈለገውን አጥፋ ሲባል ያጠፋል እንደ አህያ ነው ያሉት ለዛ ነው አህያ በተፈጥሮው ሆኖ እንትኗ ነው እሷ ነጭሯ ነው ባንዳ ደግሞ ራሱን የቀየረ ከሰውነት ወደ እንስሳነት የቀየረ ናቃ ይሆን ነው እንደ ለኢትዮጵያ ቤተሰቦች አንድ መጨረሻ ማስተላልፈው በአንድነት ከቤተሰብ ሊፈጠር ይችላል ልጆቻችን ስናሳድግ በትክክል እናሳድግ እኛ ሳናውቀው ልጆቻችን ከቤተሰብ የመገንጠል ባህሪ ያመጡ ይችላሉ ቅድም እኔ ታይተረኩልን አርበኛና ባንዳ ባንድነት ጓዳ ካንድ ማህፀን ወጡ ናቸው ግን አርበኛ አንደኛው ባንዳው ነው አንደኛው አርበኛው ምናልባትም ሳናውቀው ያኛው ልጅ ራሱን ሲገነጥል ቆይቷል ማለት ነው። ያዕቆብ ልጆችን ማንሳት ይቻላል። ኤሳውና ያዕቆብን ራሱን ማንሳት ይቻላል። ቃየልና አቤልን ማንሳት ይቻላል። ስለዚህ ልጆቻችን ስናሳድግ ባንዳይን ማየት ለሁለቱም ኩል መስጠት ያስፈልጋል። በማህበረሰብ ደረጃም ልክ እንደዛው አይነት ሊፈጠር ይችላል። ማህበረሰቡ ሳያውቀው ሊያገል ይችላል። ሰው ተገለልሁ የሚል ስሜት ሲያድርበት ነው። ራሱን ለያል ቅናስ ምታድርበታል ክፋት ምንመዘርን ያንና አካል ማጥፋት የሚፈልገው በዛ ምክንያት ነውና ጥንቃቄዎችን ብናደርግ ሌላኛው እንደው ከመናገር ብን ወደ ማሰብና ወደ መስራት ብንቆጠብ አንዱ ያርበኝነት ተግባር ስለሆነ እንደው በዚህ 3 አመቱ ስለሰላም ስንት ጊዜ ተወርቷል በሰላም
ሰላም የሚልቃለው ቢሰበሰብ ስንት ጂቢ ይሆናል? ስንት ጂቢ ነው ማለት? በጣም በጣም ትልቅ ቴራባይት ነው የሚወጣው ቢሰበሰብና ቢቋጭ አንድ ላይ። ግን እሱ ሁሉ ተግባር ስላልተከተለው፣ አርበኝነት ስላልተከተለው፣ ሴረኝነት ስላጀበው፣ ሴረኝነት ስላጀበው ሰላም የሚለው ቃል የሚነገረው በሴራ ውስጥ አልፎ ስለሆነ ባንዳነትን ከማጎልመስ ውጪ አርበኝነት ሊወልድ አልቻለም። ስለዚህ ምን እናገራው ምን ኖር ቢሆን ከባንዳነት ብንጸዳና ቁጭ ብለን ማሰብ ብንችል አባታችን ሲቻል ወደ ልቡና ወቅር ደርሰው ከእግዚአብሔር ጋር ይነጋግራሉ ባይቻል ካምሮአችን ጋር እንዴት መናገር ያቅተናል? እሱም ብናደርግ ነው የሚለው የኔታ ማለት ተጠቃለን ደርስተናል።